ክርስቶስ የሆናችሁና የሆኑት ናቸው። በኋላ መንግስቱም ለእግዚአብሔር ለአባቱም አሳልፎ በሰጠ ጊዜ አንግራበቱ ሁሉ ሁሉና ስልጣንም ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ጠላቶቹንም ሁሉ ከእግሩ በታች ያስገዛል። የኋለኛውም ጠላት የሚሻልበት ሞት ነው፣ ሁሉንም ከእግሩ በታች አስገዝቷልና። ነገር ግን ሁሉም ተገዝቷል ሲል ሁሉንም ካስገዛው በቀር መሆኑንም ግልጽ ነው። ሁሉ ከተገዛ በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያ ጊዜ ልጁንም ራሱን ደግሞ ሁሉንም ላስገዛው ይገዛል። ወንድሞቼ ሆይ ይህንን ዓለም አትውደዱ። ዓለም ውስጥ ያለው ኃላፊ ነውና ትእዛዙም ኃላፊ ነውና የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው መንፈስ ቅዱስን እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ እንደሚረጩ ዘንድ የተመረጡ በጳንጦስ እና በገላት በቀባት ተቀጠዳ በወያ በስያም በቢታንያ ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፍትም ለሌለበት ለማያልፍም ርስት እንደምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት ይባርክ። ይህም ርስ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለጠበቃችሁ ለእናንተ በሰማይ ከብቶላችኋል፣ በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ በሚያስፈልግ በልዩ ፈተና አዝናችኋል። እርሱም